لزي كنغغر بلاي لميتاي لميتشبت لميتداسس إلت بغارا سلدرسن انكوان دس يالا تشو انكوان دس يالن هاشو سارو لا تشو فلغال يكون تازون بتدقاقامي لغلز اندمو كركوت زاري ولا تشوم اندمو تايوت በተፈጥሮ እጅግ የታደለ በጣም ደጋግ የሆኑ ዜጎች ያሉበት ምርጥ ከባቢ ነው። የጨነቀው የደከመው ውጣውረድ የበዛበት ያልተመቸው ማንኛውም ኢትዮጵያዊ ወይም ከኢትዮጵያ ውጪ የሚኖር ሰው ወደ ኮንታ ዞን ቢመጣ ካለምንም ጥርጥር በተፈጥሮ ህክምና አግኝቶ ይመለሳል። ملاوي ኢትዮጵያ ህዝብ በዚህ የምትገኙ እስራኤላፊዎች ሶስት ነገር አጥብቀን بنፈልግ بنናስተውል بنሻ ኢትዮጵያን አሁን ካለችበት ሁኔታ ወደ ላቀው ደረጃ ለማሸጋገር እድል ይሰጠን ይችላል። አንደኛው የማየት ብልጽግና ነው። የሰው ልጅ የማየት ብልጽግናን ካልታደለ ባጠገቡ ወርቅ ባጠገቡ ማዕድን ባጠገቡ ተዝቆ የማያልቅ ሀብት ቢኖርም አይን ካልተሰጠው ማየት ካልቻለ ያ ሀብት እዳ ሊሆንበት ይችላል። የማየት ብልጽግና እንደ ኮንታ ባሉ ከባቢዎች እንደ ደቡብ ባሉ ከባቢዎች እንደ ኢትዮጵያ ባሉ ሀገራት ውስጥ የሚያስፈልገው እኛ በዚያ ከባቢ የምንኖር ዜጎች የተሰጠንን ጸጋ ማየት ማስተዋል መበርበር ካልቻል ማየት የሚችሉ ሊዝቁት ሊወስዱት ይችላሉ። ብዙ ጊዜ ሰዎች ሀብት ላይ ተቀምጠው የማየት ብልጽግና ባለመታደላቸው ብቻ ሌሎች በቀላሉ ሀብታቸውን ሲወስዱባቸው ይታያል። እጅግ የተከበራችሁ እንግዶች አሁን ያለሁት ከጀርባዬ በሁለት 3 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፍለፊቴ እንዲያስደማም የሆነ በማንኛውም መመዘኛ እስከዛሬ ድረስ ኢትዮጵያ ውስጥ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይሄን የመሰለ ሪዞርት ይሄን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያ የሚያስፈልገን የማየት ብልጽግና ነው። ኢማጂን የማድረግ አቅም ከሚታየው ባሻገር እድል እንዳለ ማስተዋል መቻል ነው። ነገር ግን የማየት ብልጽግና ብቻውን ውጤት አያመጣም። ከማየት ብልጽግና ቀጥሎ እጅጉን የሚያስፈልገን የብልጽግና አይነት የመስራት ብልጽግና ነው። ያየነውን ያ መልካም ሊሆን የሚችለውን ሀብት በስራ ካልገለጥ ነው በስተቀረ እንዲሁ ካፈር በታች ያለ ወርቅ ሀብት ሊሆን አይችልም። ካየን በኋላ ተክተን መስራት ይጠበቅብናል። በማየትና በመስራት የኢትዮጵያን ብልጽግና እውን ለማድረግ እጃችን ከሌብነት የጸዳ
ልባችን ከክፋት ይጸዳ አእምሯችን በየቀኑ ለመማር ይተዘጋጀ ፈጣሪን የምንፈራ ለምንናገረው ነገር ፍጻሜ ተክተን የምንሰራ ብንሆን ኢትዮጵያን ባጠረ ጊዜ ውስጥ የበለጸገች ከችግር የወጣች ከመከራ የወጣች ማድረግ ይቻላል። የማየት የመስራት ብልጽግና ከታደልን በኋላ የመጠበቅ ብልጽግና ለማ ያስፈልገናል። ያ የተሰራውን ማንኛውም ታሪክ የሚጠብቅና የሚያስቀጥል ሰው መሆን አለብን። በዚሁ አጋጣሚ እጅግ ለመወደውና ለማከብረው የኮንታ ህዝብ አደራ ማለት የሚፈልገው ነገር ቱሪስቶች ወደ ሀገራችን ሲመጡ የኢትዮጵያን ህዝብ ደግነት፣ የኢትዮጵያን ህዝብ እንግዳ ተቀባይነት፣ የኢትዮጵያን ተባባሪነት በእጅጉ የሚወዱ ቢሆንም አንደኛ በሰላም እጦት ምክንያት ሀገራችንን በብቃት ማየት ይቸገራሉ። እኛንም ማያግባቡን የፖለቲካ ሐሳቦች ሊኖሩ ይችላሉ። ነገር ግን ሀገራችንን ወደው የሚመጡ ሰዎች በእኛ አካባቢ እንዳይቸገሩ እንዳይጎዱ ጥበቃ ማድረግ የፖሊስ ስራ ብቻ ሳይሆን የእያንዳንዱ ዜጋ ስራ ስለሆነ የኮንታ አካባቢ ህዝብ እዚህ መጥቶ የሚመለሰው ደህንነቱ የተጠበቀ መሆኑን ማረጋገጥ ቀዳሚ ኃላፊነታችን ይሆናል። ከዚህ ቀጥዬ በዚሁ በታላቅ ቀን ጥሪ ላቀርብላችሁ የምፈልገው በውጭ ሀገር የተወለዱ የሁለተኛ ትውልድ ኢትዮጵያውያን በሚመለከት ነው። ሁለተኛው ትውልድ ኢትዮጵያውያን ከሚቀጥለው ሳምንት ጀምሮ ከታህሳስ 20 እስከ መስከረም 20 በሶስት ዙር ወደ ሀገራቸው እንዲመጡ ተጋብዘዋል። የመጀመሪያው ዙር ኮኔክት ቱር ካልቸር የሚል ነው። ባህላቸውን ማወቅ ባህላቸውን መልሰው ማስተዋወስ እንዲችሉ የገናን በዓል የጥምቀትን ከዚያም ተከትሎ የሚከበሩ የድል በዓላትን ከኛ ጋር እንዲያከብሩ ተጋብዘዋል። ሁለተኛው ዙር ከኤዩ ሰሚት ጀምሮ እስከ ክረምት መባቻ አካባቢ ያለው ኮኔክት ዩር ሂስትሪ የሚል ነው። ታሪካቸውን በእምነት በባህል በቋንቋ ያሉ ታሪካቸውን እንዲያቁ የሚያስችል ነው። ሶስተኛው ዙር በእነሱ ሰመር በእኛ ክረምቱን እስከ መስከረም 20 የሚሻገር ሆኖ ይሄ ደግሞ ሊቭ ዩር ሌጋሲ የሚል ነው። ባህላችሁንና ታሪካችሁን ካወቃችሁ ሪኮኔክት ካደረጋችሁ በኋላ ህፃናትን በማስተማር በማልበስ ችግኝ በመትከል በክረምት ስራ በመሳተፍ በትውልድ አገራችሁ ሌጋሲያችሁን ተው የሚል ነው። ይሄ ግብዣ ዝም ብሎ ባዶ ግብዣ አይደለም። ለሁለተኛው ትውልድ የዲያስፖራ ዜጎቻችን ወደ ሀገር ስንጋብዝ የኢትዮጵያ አየር መንገድ ሆቴሎቻችን ሰርቪስ የሚሰጡ ተቋሞቻችን በሙሉ በቂ የሚባል ዲስካውንት ያደርጉላቸዋል። ከትኬት ጀምሮ በአጠቃላይ ጉዟቸው ለምሳሌ ጨበራ የሚያርፉ ከሆነ ኖርማል ከሚከፈለው ሲግኒፊካንት የሆነ ገንዘብ በዲስካውንት እንዲያገኙ ይደረጋል። ዋናው ከነዚህ ዜጎች ገንዘብ ማግኘት ሳይሆን ባህላቸውን ታሪካቸውን እንዲያቁ ሀገራቸውን እንዲያቁ ሀገራቸውን እንዲወዱና ወደፊት የብልጽግና ጅማሯችን ፈር ያዘ ሲሄድ መተው ሀገራቸውን እንዲያገለግሉ በማሰብ ነው። ኢትዮጵያ የኛም የነሱም ናት። በሩቅ በሚሰሙት በሩቅ በሚወራው ስለ ኢትዮጵያ በቂ ግንዛቤ ማግኘት ስለማይችሉ የሚወራው እነተም ይሁን ውሸት መተው ኤክስፒሪንስ እንዲያደርጉ መተው እንዲያዩ በራሳቸው መንገድ እንዲያረጋግጡ የኢትዮጵያ መንግስትና ህዝብ ይጋብዛቸዋል። ሁለተኛው ትውልድ አሁን ሀገሩን የማወቅ ባህሉን ታሪኩን የማወቅ ተግባር ከፈጸመ በኋላ በሚቀጥሉት አመታት በዋና ዋና ስራዎቻችን እንደየአቅማቸውና ደረጃቸው የሚሳተፉበት ሁኔታ በግልጽ ፖሊሲ የሚሰናዳና የሚጋበዙ ይሆናል። ይህን አጋጣሚ ለመጠቀም የፈለኩበት ዋናው ምክንያት ጨበራ ጩርጩራ የመጣ ሰው አእምሮ ታድሶ የማሰብ አቅሙ አድጎ ሀገሩን ይበልጥ ወዶ ሀገሩን ይበልጥ አውቆ በእጅ የተሰሩ እጅግ የሚያማምሩ ሸማዎችን ከኮንታ ዜጎቻችን ገዝቶ ለብሶ
سيملس وسطو منفسو يتادس يهونالنا ይህንን ግብዣ አስቀድመን መጋበዝ ብንፈልገው ለኢትዮጵያ ሁለተኛው ትውልድ ዲያስፖራ ነው መላው ኢትዮጵያ ዜጎች እዚህ መምጣት የምትችሉ እኛ ያየነውን ደስታ እኛ ያየነውን ውብ ነገር ሁሉም ኢትዮጵያዊ እንዲያይ እንመኛለን በእኛ በኩል መሰረተ ልማት በመዘርጋት ትራንስፖርት በማመቻቸት ነገሮች እንዲሳለጡ በተቻለ መጠን በር የምንከፍት ሲሆን አቅም ያለው ሰው ሁሉ ውበት የሚያደንቅ ተፈጥሮ የሚያደንቅ አይቶ የሚማር የተሰራን ስራ አይቶ ትምርት ቀስሞ ተጨማሪ ስራ ለመስራት የሚፈልግ ማንኛውም ኢትዮጵያዊ ጨበራ ጭርጭራን ቢያይ የውበትን ልክ የተፈጥሮን ልክ የኢትዮጵያን ድንቅነት ልክ ለመገንዘብ ስለሚያግዝ መላው የኢትዮጵያ ዜጎች በዚህ አጋጣሚ ተጋበዙ መሆኑን እየገለጽኩ ኢትዮጵያ ተስፋ አላት ኢትዮጵያ ወጣቶች አሏት ኢትዮጵያ የታየላትን የሚሰሩላት እጆች አሏት ሌሎች ቦታዎች የተሰሩ ስራዎችን በቅርቡ የምናይ ይሆናል እስከዚያው ያለኝ መልእክት እንይ እንስራ እንተባበር ሰላምን እና ስራን አብዝተን እንውደድ ባለማነውም ባጠፋነውም ታሪክ ስለሚፈረድ ባለን ጊዜ ውስጥ መልካም ስራ ለትውልድ መተውን አብዝተን የምንፈልግና ለዚያም የምንተጋ ያርገን ከሁሉ በላይ የልባችንን መሻት የልባችንን ምኞት ደካማነታችንን የሀገራችንን የማፍቀር ልክ ተገንዝቦ በብዙ የረዳን በተናገርንበት ሁሉ መከናወን የሰጠን የጀመርነውን ሁሉ ያስጨረሰን ፈጣሪያችን በብዙ የተመሰገነ ይሁን።